ዜና መጽሔታችን የመጨረሻው ምዕራፍ ላይ ደርሰናል። የሀገር ውስጥና የባህር ማዶ ስፖርት ዘገባዎች ቀርባሉ። መለሰ ግዛቸው ተገኝቷል። ከሱ ጋር ቆይታ እናድርግ። መልእክት መከታተል ይችላል። አመሰግናለሁ ይርካለን። ፋሲል ከነማ ትናንት በጎንደር ከተማ 3ኛ ዙር የገቢ ማሰባሰቢያ ፕሮግራም አከናውኗል። የገቢ ማሰባሰቢያ ፕሮግራሙ ላይ የተገኙት ርዕሰ መስተዳድር አገኘው ተሻገረ ፋሲል ከነማ ለኢትዮጵያ ስፖርት እድገት ትልቅ አስተዋጽኦ አበርክቷል ብለዋል። የጎንደር ከተማ ከንቲባ ሙሉ መልካም በበኩላቸው ፋሲል ከነማ የአንድነት መገለጫ ክለብ ነው ሲሉ ገልጸዋል። ኪዳነ ማርያም ብርሃኔ ዝርዝሩን አዘጋጅቷል። የፋሲል ከነማ 3ኛ ዙር የገቢ ማሰባሰቢያ ፕሮግራም ትናንት በክለቡ መቀመጫ ጎንደር ከተማ ተከናውኗል። በጥንታዊ ፋሲል ቤተ መንግስት በተከናወነው የገቢ ማሰባሰቢያ ፕሮግራም የክልሉ ርዕሰ መስተዳድር አቶ አገኘው ተሻገርን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የስፖርት ቤተሰቦችና ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል። ለክለቡ ያላቸውን አለኝታነትም በተግባር አሳይተዋል። በፕሮግራሙ ላይ የመክፈቻ ንግግር ያደረጉት የጎንደር ከተማ አስተዳደር ከንቲባ አቶ ሞላ መልካሙ ስፖርት ለአንድነት ያለውን አስተዋጽኦ ተናግረዋል። በቀላሉ የማይናወጥ ጠንካራ ወንድማማችነት እህትማማችነት የማይደፈርና ተከባሪ ማንነት እንዲኖር ለማድረግ ስፖርትን እንደ ትልቅ መሰባሰቢያና መያያዣ ገመድ አድርገን ልንጠቀምበት እንደሚገባ መገንዘብ ይኖርብናል። ስፖርት ለሰላም፣ ለፍቅር፣ አንድነትን የማበልጸግ ጥላቻን፣ ዘረኝነትን፣ ጎጠኝነትን፣ ግጭትን፣ ቂም በቀልን የማድረግ የማምከን መታሃታዊ ኃይል ያለው ክንዋኔ ነው። ስለ ፋሲል ውጤታማነትም ተናግረው ክለቡ ለጎንደር ከተማ ያደረገውንም አስተዋጽኦ አውስተዋል። ዛሬ ፋሲል ከነማ እግር ኳስ ክለብ ከከተማችን ከክልላችን አልፎ የኢትዮጵያን እግር ኳስ መሪ ክለብ ለመሆን በመብቃት እነሆ በአፍሪካ አደባባይ ለመታየት የሚያስችል ቁመና ላይ ተገንቷል። ወደፊትም ደማቅ ታሪክ እየሰራ ለሌላ አኩሪ ገድል ይጓዛል፣ ይገሰግሳል፣ ይደምቃል፣ ያነግሰናል፣ ይነግሳልም። ስለዚህ በክለባችን ጎንደር አንድ ደረጃ ከፍ ብላለች። ርዕሰ መስተዳድር አቶ አገኘው ተሻገር በበኩላቸው ፋሲል ከነማ የመላው ኢትዮጵያ ክለብ መሆኑን ቀደም ብለን ነበር ያረጋገጥ ነው ብለዋል። ለኢትዮጵያ ስፖርት እድገትም ትልቅ አስተዋጽኦ አለው ሲሉ ነበር የገለጹት። ፋሲል ከነማ የድል ምሳሌ ነው። ፋሲል እግር ኳስ ብቻ አይደለም። ፋሲል ወንድማማችነት ነው። ፋሲል የፍቅር መገለጫ ነው። ፋሲል የጎንደር ብቻ ሳይሆን የአማራ ክልል ህዝብ፣ የመላው ኢትዮጵያ ህዝቦች ክለብ ነው። በተጨባጭም በገቢ ማሰባሰቢያ ፕሮግራማችን ያረጋገጠው ፋሲል የኔ ክለብ ነው ያሉ የኢትዮጵያ ህዝቦች። ስለሆነም ፋሲል በኢትዮጵያ ስፖርት ታሪክ ውስጥ ትልቅ አሻራ ያስቀመጠ የመጣ ወደፊትም ሊያስቀምጥ የሚችል ቅድም ክቡር ከንቲባው እንዳሉት በአገራችንና በአፍሪካ ካሉት ክለቦች ተርታ ሊሰለፍ የሚችል የተስፋ ቡድን ነው። አጽዮቹ ውጤታማነታቸው እንዲቀጥልም ድጋፉ መቀጠል አለበት ሲሉ መልእክታቸውን አስተላልፈዋል። በኢትዮጵያ ስፖርት ታሪክ ውስጥ የአማራ ህዝብ የአማራ ክልል ፕሪሚየር ሊግ መግባት ብርቁ ነው። በኢትዮጵያ የስፖርት የእግር ኳስ ታሪክ ውስጥ በፕሪሚየር ሊግ ገብቶ ማሸነፍ፣ የፕሪሚየር ሊግ ተሳታፊ መሆን ብርቅ ነው። በፕሪሚየር ሊግ ተሳትፎ ደግሞ ዋንጫ ማግኘት ሳይሆን ደረጃ መያዝ በጣም ብርቅ ነው። ነገር ግን አምናና ዘንድሮ ፋሲል ባደረገው ትግል አምና በደረጃ በኮሮና ምክንያት ዋንጫውን ሊያገኝ ሲችል ኮሮና አደናቅፎታል። ነገር ግን ተስፋ ባለመቁረጥ ዘንድሮ በጣም ብዙ ጨዋታ እየቀረ ፋሲል ዋንጫ ማንሳቱ ይሄ ለአማራ ክልል ስፖርት ትንሳኤ ስለሆነ እንኳን ደስ አላችሁ ማለት ፈልጋለሁ። ይሄ ድል ከተመዘገበ በኋላ ድሉን በአግባቡ መጠበቅ፣ ድሉን በአግባቡ ማዝለቅ ከኛ በጣም ብዙ ይጠበቃል። በአጠቃላይ አዲስ አበባ፣ ባህር ዳር ከዛም ጎንደር በተደረጉ የገቢ ማሰባሰቢያ ፕሮግራሞች አጽዮቹ ከ261 ሚሊዮን ብር በላይ ገቢ አግኝተዋል። በፋሲል ቤተ መንግስት በተዘጋጀው የንጉስ ራት ማድ ዝግጅት ላይ ለፋሲል ከነማ ከ60 ሚሊዮን ብር በላይ ተሰብስቧል፣ ቃል ተገብቷል። የፋሲል ከነማ አባላትም ፋሲል ከነማ ያስመዘገበው ድል በተከታታይ ጥረት የተገኘ ነው ብለዋል። ሰይድ ኢብራሂም ዝርዝሩን አዘጋጅቶታል።
2013 የፕሪሚየር ሊግ አሸናፊው ጃኖ ለባሹ ፋሲል ከነማ ዋንጫውን ማሸነፉን ተከትሎ የተፈጠረው መነቃቃት እንዲሁ ማለፍ አልፈለገም። ክለቡ ቋሚ የገንዘብ ምንጭ እንዲኖረው የሚያስችሉ የገንዘብ ማሰባሰብ ዝግጅቶችን ከአዲስ አበባ ጀምሮ በባህር ዳር አልፎ በመናገሻ ከተማው ጎንደር ደርሷል። የውድድር ዘመኑን ሳይታዩ የከረሙት ያጽዮቹ ደጋፊዎችና የቡድኑ አባላት ዋንጫውን ይዘውም ተገናኝተዋል። በጎንደር እጅግ ደማቅ አቀባበል ከተደረገላቸው በኋላ ትናንት ምሽት በአጽዮቹ ከተማ በፋሲለደስ ቤተ መንግስት የንጉስ ማዕድ ራት ግብዣም ተዘጋጅቷል። የዕለቱ ሮች የክለቡ አባላት በጃኑ ተወቡ ገኙ። ታዳሚያን ደግሞ ከራስ እስከ ባላምባራስ በሚደርስ ማዕረግ ራት በመጋበዝ ለፋሲል ከነማ ገንዘባቸውን ሰጥተዋል። የጎንደር ከተማ አስተዳደር 25 ሚሊዮን ብር ለመስጠት ቃል በመግባት ሲያስጀምር 100 ሺህና ከዚያ በላይ በሚያስከፍለው የራስ ማዕረግ ብዙዎቹ ድጋፋቸውን አድርገዋል። የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደር ደግሞ 1 ሚሊዮን ብርና ለቡድኑ አባላት በሁመራ ከተማ የ200 ካሬ ሜትር የመኖሪያ ቤት መገንቢያ ቦታ ለመስጠት ቃል ገብቷል። በንጉስ ራት ማዕዱ በአጠቃላይ በገንዘብ ቃል የተገባው ከ60 ሚሊዮን 500 ሺህ ብር በላይም ሆኗል። ለተጫዋቾች በተሰለፉበት ደቂቃ ልክ ለእያንዳንዳቸው እስከ 200 ሺህ የሚደርስ ሽልማት እንደሚሰጣቸው ቃል ሲገባ፣ ከዚህ በተጨማሪም ለእያንዳንዳቸው የ150 ካሬ ሜትር የመኖሪያ ቤት ግንባታ ቦታ በጎንደር ከተማ እንደሚሰጣቸው በከንቲባው በኩል ተነግሯል። የፋሲል ከነማ ቡድን መሪ የሆነው ሀብታሙ ዘዋለ ዘንድሮ በአማረ መልኩ ባለድል በመሆናችን ብቻ ሳይሆን የተለያዩ ክብሮችንም በአጭር ጊዜ ያስገኘንበት አመት ነው ሲል ተናግሯል። በኢትዮጵያ ታሪክ 4 ክልሎች ናቸው ዋንጫ ወሰዱ፤ አዋሳ፣ መቀሌ፣ ጅማ። ዘንድሮ ደግሞ ፋሲል ነው ወሰደ። ሶስቱም ክለቦች ግን የወሰዱት አንድ ዋንጫ ብቻ ነበር። ፋሲል ግን የጥሎ ማለፍ የአሸናፊዎች አሸናፊ የጸባይ የፕሪሚየር ሊግ ዋንጫ ያሸነፈ ትልቅ ቡድን ነው። በኢትዮጵያ ፕሪሚየር ሊግ ታሪክ በተከታታይ ከጊዮርጊስ ቀጥል 3 ጊዜ ለአፍሪካ መድረክ የተሳተፈ ቡድን ብቸኛው ቡድን ፋሲል ከነማ ነው። የክለቡ አምበል ያሬድ ባየህ ዋንጫውን ለማግኘታችን በቁጭት መስራታችን ምክንያት ነው ሲል ተናግሯል። ከመጀመሪያው ካለት ከ3 አመት በፊት ዋንጫውን ያጣንበት መንገድ ቁጭት አድሮብን በዛ ምክንያት ይህን ተካታይ 2 አመት መሪ እየሆነን ነበር። አሁን ባለፈው አመት የተቋረጠውና ውስጣችን ቁጭት ነበር። ያ ቁጭት ደግሞ አንድነታችን አጠናክሮታል ብዬ አስባለሁና ጠንክረን እየሰራን ነው የነበረውና ዋንጫ መውሰዳችን ከበቂ በላይ ማለት ይገባናል ብዬ አስባለሁ። ከተለያየ አካባቢ ነው ተሰብስበን እዚህ የመጣ ነውና ልዩነታችን አንድነት ሆኖናል ብዬ አስባለሁ። በጣም ጠንካራ የቲም አጋሮች ነው ያሉኝ። በዚህ አሰልጣኞቹም በጣም ጠንካራ ናቸው። የሚሰጡን አሰለጣጠን ልዩ ነበርና ያው የጎንደር ሕዝብ የጎንደር ደጋፊ እንኳን ደስ አላችሁ ማለት እፈልጋለሁ። የፋሲሉ ግብ ጠባቂ ሚካኤል ሳማኪም የክለቡ ደጋፊዎች እዚህ ለመድረሳችን ታላቁን ድርሻ ተወስዳላችሁ ሲል አመስግኗል። ሞር ታንክስ ፎር ዘ ፋንስ ቢኮዝ ዴ አር ሶ ወንደርፉል ኢቨን ኢፍ ዩ ዶንት ሃቭ ሞቲቬሽን ዴ አር ዘ ዋን ጊቪንግ ዩ ዘ ሞቲቬሽን። ትናንት በፋሲል ቤተ መንግስት የተዘጋጀው የንጉስ ማዕድ ራት ግብዣና የገቢ ማሰባሰቢያ ቴሌቶን ፕሮግራም ዛሬ በአማራ ሚዲያ ኮርፖሬሽን ከምሽት 3 ሰዓት ጀምሮ ወደ እናንተ ይደርሳል። ባህር ዳር ከነማ ከዳሽን ቢራ ጋር የ78 ሚሊዮን ብር ስፖንሰርሺፕ ተስማማ። የባህር ዳር ከነማ እግር ኳስ ክለብ ፕሬዝዳንትና የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረሳሉ ስምምነቱ ቀጣይነት እንዲኖረው እንፈልጋለን ብለዋል። ክለቡም የራሱን ገቢ እንዲያመነጭ እንሰራለን ብለዋል። ዳሽን ቢራ በስምምነቱ በተጨማሪ ለክለቡ አስፈላጊውን ድጋፍ እንደሚያደርግም አስታውቋል። ዝርዝሩን ባዘዘው መኮንን አዘጋጅቶታል። ባህር ዳር ከነማ እግር ኳስ ክለብ ከዳሽን ቢራ ጋር የአምስት ዓመት የስፖንሰርሺፕ ስምምነት ተፈራርሟል። ዳሽን ቢራ በአምስት ዓመት ውስጥ 78 ሚሊዮን ብር ለክለቡ ይከፍላል። የባህር ዳር ከነማ እግር ኳስ ክለብ ፕሬዝዳንትና የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረሳሉ ስምምነቱ ሁለታችንንም ተጠቃሚ የሚያደርግና ክለቡን ራሱን ለማስቻል በምናደርገው እንቅስቃሴ ትልቅ አስተዋጽኦ የሚያደርግ ነው ብሏል። በፋይናንሽያል አቅሙ እያሳደግን ዘላቂ በሆነ መንገድ ብቁና ተወዳዳሪ ክለብ ለመፍጠር እንቅስቃሴዎችን ጀምረናል። ይሄ የዛሬው ስምምነትም የስፖንሰርሺፕ ስምምነት ከዳሽን ቢራ ጋር የምናደርገው የዚህ አንዱ አካል ነው። ዳሽን የዘላቂ አጋራችን እንዲሆን እንፈልጋለን። የባህር ዳር ከነማም በዚህ መንገድ ተጠናክሮ በሀገር አቀፍም ሆነ በሌሎች ኢንተርናሽናል ውድድር ላይ እንዲገኝ ካለው ጽኑ ፍላጎት የተነሳ ስለሆነ ይህንን ስፖንሰርም ያደርገን
በባህር ዳር ህዝብ ስም እና በክለቡ ስም ላቅ ያለ ምስጋና ለዳሽን ቢራ ማቅረብ ፈልጋለሁ። ስምምነቱ ከማህበረሰቡ ጋር ያለንን ግንኙነት ለማጠናከር የሚያግዝ ነው ብሏል ድርጅቱ። ከተደረገው ስምምነት በተጨማሪም ዳሽን ቢራ ክለቡን በተለያዩ አማራጮች ለመደገፍ ዝግጁ መሆኑን ነው የህዝብ ግንኙነት ዳይሬክተሩ አቶ አብርሃም ዘሪሁን የገለጹት። የሚጫወትበት ስቴዲየም ደግሞ እኛም በግንባታው ሂደት ውስጥ አስተዋጽኦ ያበረከትንበት ስቴዲየም መሆኑ ለኛ ልዩ ትርጉም ይኖረዋል። የባህር ዳር ዓለም አቀፍ ስቴዲየም ሲገነባ ወደ 50 ሚሊዮን ብር ድጋፍ አድርገናል። ከክለቡ ጋር በሚኖረን ስምምነት ወደ 78 ሚሊዮን ብር የሚጠጋ ገቢ የማግኘት እድል አለው ማለት ነው ክለቡ። ግን ይህ ማለት በውላችን ብቻ የታሰረ እንጂ ከዚህ ባሻገርም ክለቡ ተጨማሪ ገቢዎችን የሚያገኝበት እድል ይፈጠራል ብለን እናስባለን። ይሄን ምንለው ከፋሲል ጋር ከነበረን ኤክስፒሪየንስ አንጻር ነው። የባህር ዳር ከነማ እግር ኳስ ቡድን ሻምፒዮን ሆኖ ዋንጫውንም በግዙፉ የባህር ዳር ዓለም አቀፍ ስቴዲየም አንስቶ ለጋዜጣዊ መግለጫ እንደምንገናኝ ተስፋ እናደርጋለን። የባህር ዳር ከተማ ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ ክለቡ ከመንግስት በጀት ተላቆ ሀብት እንዲኖረውና የህዝብ ክለብ እንዲሆን ስራዎች በቅድ እየተሰሩ መሆኑን ተናግሯል። የፕሪሚየር ሊግ አሸናፊ የመሆን ህልምን እና ትልምን መሰረት አድርገን ነው ስራ እየሰራን ያለ ነው። አሁን ክለቡን ራሱን የማስቻል ስራ ልክ ከዛሬ ከዳሽን ቢራ ፋብሪካ ጋር ከምንዋዋለው ተጨማሪ ሌሎች ተግባራትንም እየሰራን ነው የምንገኘው። 2010 ላይ ወደ ፕሪሚየር ሊግ ሲገባ ክለቡ የክልሉ መንግስት ዘመናዊ ባስ ቃል ገብቶልን ነበረ። በተለያየ ምክንያት እስካሁን አልተገዛም። ሰሞኑን ዘመናዊ የሚባል በጣም ሌተስት የሆነ ባስ አስገብተናል። ክለቡን ራሱን የማስቻል ስራ በርካታ ችግሮችን በመፍታት ነው የሚመሰረተው እና ለምሳሌ የተጫዋቾች ካምፕ አልነበረም ከዚህ ቀደም። አሁን ከከተማው ቦታ በቅርቡ ተቀብለን የራሱ ካምፕ እንዲኖረው የማድረግ ስራ እንሰራለን። ክለቡን በፋይናንስ የራሱን የማስቻል ስራ ምናልባትም አሁን የመንግስት ክለብ ነው በዚህ ሰዓት ወደ ህዝብ እንዲያስተዳድረው ባለቤትነቱ የህዝብ እንዲሆን የማድረጉን ስራ ትልቅ መሰረት ይዘን እየሰራን ነው። ባህር ዳር ከነማ እግር ኳስ ክለብ በዘንድሮ የቤቲንግ ኢትዮጵያ ፕሪሚየር ሊግ 33 ነጥቦችን በመሰብሰብ 7ኛ ደረጃን ይዞ ማጠናቀቁ ይታወሳል። በተጠናቀቀው የኢትዮጵያ ፕሪሚየር ሊግ ባህር ዳር ከነማ እንደተጠበቀው ውጤታማ አልነበረም ሲሉ ደጋፊዎች ተናገሩ። በቀጣይ አመት ተጠናክረው እንዲመጣም ከወዲሁ ስራዎች መሰራት እንዳለባቸው አሳስበዋል። ኪዳነ ማርያም ብርሃን ያነጋግሯቸዋል። በ2013 ቤቲንግ ኢትዮጵያ ፕሪሚየር ሊግ ከተሳተፉ 13 ክለቦች መካከል ባህር ዳር ከነማ ክለቡ በአሰልጣኝ ፋሲል ተካልኝ የአንድ አመት ቆይታ 7ኛ ደረጃን ይዞ አጠናቋል። ሞገዶቹ በመጀመሪያው ዙር የዋንጫ ተፎካካሪ ነበሩ ቢሆንም በሁለተኛው ዙር ግን ተደጋጋሚ ነጥብ መጣላቸው በሊጉ ወገብ ሆነው አመቱን ለመጨረስ ተገደዋል። የክለቡ ደጋፊዎች ታዲያ በአመቱ ይዘው ያጠናቀቁት ደረጃ እንደተጠበቁት እንዳልሆነ ለስፖርት ዝግጅት ክፍላችን ተናግረዋል። ከነበረው ዝግጅትና ስብስብ አንጻር እንዲሁም ለተጫዋቾች ከተደረገው የደሞዝም የምንም ጥቅማ ጥቅም በክፍያም በምንም የተሻለ ሆኖ ነበር ዘንድሮ የቀረበው። በውጤት ደረጃ በጣም ያልተጠበቀ ውጤት ነው። ኦፍ ኮርስ ውጤቱ ይገባናል ብለን አናስብም እንደ ደጋፊ። ምክንያቱም አጀማመራችን ጥሩ የሚባልና በጥሩ አሰልጣኝ የጀመረ የሚመስል ጥሩ ጥምረት ያላቸው ተጫዋቾች ያሉ የሚመስልና በተለያዩ ክለቦች የተጫወቱ ተጫዋቾችን በአዲስ መልኩ አስፈርመን ወደ ሜዳ የገባንበት ጊዜ ስለነበርና የመጀመሪያዎቹ ከሀዲያ ሆሳዕናም ሆነ ሌሎች ጨዋታዎች ላይ ያደረግናቸው ጨዋታዎች ላይ የነበረው እንቅስቃሴ እና ውጤት ጥሩ ስለነበረ የዋንጫ ፉክክሩ ውስጥ እንኖራለን የሚል ሀሳብ ነበረን እንደ ደጋፊ። መጀመሪያ እንደሚታወቀው ሊጉ ሲጀመር ባህር ዳር ከነማ እንደ ቲም ጥሩ ነበር። በግላዊ ፐርፎርማንስም የተሻሉ ልጆችን አይተንበታል። ሊጉ ከተጀመረ ከሀፍ ሲዝን በኋላ ደግሞ በተቃራኒው በጣም የወረደን ባህር ዳር ከነማ ነው ሳያስመለክተን የነበረ። ደጋፊዎቹ ለክለባቸው ውጤት መቀነስ ምክንያት ነበር ያሉትንም የግል አስተያየታቸውን አጋርተውናል። ተወሰኑ ጌሞች ላይ የተሻለ ሲንቀሳቀስ ታየውና ያንን እንቅስቃሴ ማስጠበቅ ሳይችል ደግሞ በተከታታይ ጌሞችን ሉስ ሲያደርግ ምናምን ተመልክተናል። ሌላው ቡድኑ የራሱ የሆነ ያጫወት ባህሪም አላየንበትም። ተጫዋች የሚቀየርባቸው ደቂቃዎች በጣም ይዘገዩ ነበሩ። እየመራን ውጤቱን አስጠብቀን መውጣት የማንችልበት ሁኔታዎች ነበሩ። ከዛ ውጪ ደግሞ ተጫዋች ተቀንሶልን ያንን አድቫንቴጅ መጠቀም ያልቻልንባቸው ጨዋታዎች በጣም ብዙ ነበሩ። ከመቼውም ሲዝን የተሻለ ባህር ዳር ከነማ ዘንድሮ በተለይ በኢንተርናሽናል መድረክ የሚያሳትፈውን እድል ማግኘት እየቻለ በጣም የተሻለ እድል እያለው
በጁ ያዘውን እድል መጠቀምም አልቻለም። እድሎች በተደጋጋሚ ወደኛ መጥተው ነበር። ሁለተኛ ሆነን ምንጨርስባቸው እድሎች ሀዲያ ነጥብ እየጣለ በነበረው መፈራረስ ኢትዮጵያ ቡና ማቻ እየወጣ ቅዱስ ጊዮርጊስም እንደዚህ በጣም ብዙ እድሎች መጥተው ነበር። ግን ክለቡ እነዛን እድሎች መጠቀም አልቻለም።